ሰላም የኢትዮጵያ ኮምፒውተር ሳይንስ ክለብ ባልደረባዎች፣ እንግዲህ በዛሬው ቱቶሪያላችን እንዴት አድርገን ከዚህ ሬስትፉል ኤፒአይ ላይ የኒውሱን ዳታ አንድሮይድ አፕሊኬሽን ላይ እንደምንሰበስብ እናያለን። ይህን ለማድረግ እንግዲህ መጀመሪያው ቱቶሪያል ላይ እንዳልኩት አንዳንድ ክላሶች ወይም ላይብራሪዎች ያስፈልጉናል። ይህም አንደኛው ሬትሮፊት ነው። ከዛ ጂሶን በጂ ነው የሚጀምረው። ሌላው ደግሞ ኦኬኤችቲቲፒ የሚባል ሬትሮፊት ኦንላይን የጌት ፖስት የኤችቲቲፒ ፋንክሽኖችን ይሰጠናል። ጂሶን ደግሞ የተቀበልነውን የጄሶን በጄ የሚጀምረውን ጄሶን ዴታ ስትራክቸር ወደ ጃቫ ክላስ ይቀይርልናል። ኦኬኤችቲቲፒ ደግሞ አንዳንዴ ዌብሳይቱ ስሎው ከሆነ ባይ ዲፎልት ሬትሮፊት ምንድነው የታይም አውት የኮኔክሽን ታይም አውት አለው። ያንን ታይም አውት አጀስት ለማድረግ ይጠቅመናል። እነዚህን ክላሶች እንጠቀማለን። እነዚህን ክላሶች ለመጠቀም መጀመሪያ አንድሮይድ ጋድልን ሴትአፕ ማድረግ አለብን። ማለት እነዚህን ክላሶች ከአፕሊኬሽናችን ጋር ማገናኘት አለብን። ይህን ለማድረግ ቢውልድ ግራድል የሚለውን ሞጁል ሴሌክት እናደርግና እዚህ ጋር እንጨምራቸዋለን እነዛን ክላሶች። ይህንን ላይብራሪ የት ነው የምናገኘው ለሚለው ጉግል ሄደን ሬትሮፊት ጂሶን ኦኬኤችቲቲፒ ብለን ሰርች ብናደርግ ይህን እናገኛለን። ሞስትሊ የሚታዩት ጌትሃብ ፔጅ ላይ ነው። ስለዚህ ለምሳሌ ሬትሮፊት ይሄ ነው የክላሱ ስም፣ የላይብራሪው ስም። ይህንን ኮፒ አድርገን አንድሮይድ ላይ እንመጣና እዚህ ጋር ማለት ነው ኢምፕሊሜንቴሽን ልና ሲንግል ኮቴሽን ላይ ፔስት እናደርገዋለን። እንዲሁም ለጂሶን አንድ አይነት ነገር ነው የምናደርገው። ስለዚህ እዚህ ጋር እንምጣና ይህን ኮፒ እናርገውና እዚህ ጋር ፔስት እናርገው። ከዛ በኋላ እዚህ ጋር ሬትሮፊት የሚለውን ስም ወደ ኮንቨርተር ጂሶን እንበለው። ለኦኬኤችቲቲፒ ደግሞ እዚህ ጋር እንመጣና ይህም ጌትሃብ ፔጅ ላይ ነው የሚገኘው። ጉግል ላይ ሰርች ብናደርግ እናገኘዋለን። የክላሱ ስም እንደዚህ ነው ይሄኛው ነው። ስለዚህ ይህንን ስም እንውሰድ፣ ኮፒ እናርግና ወደ አንድሮይድ እንመለስና እዚህ ጋር መተን ደብል ኮቴሽን ውስጥ እንጨምረውና ስሙን ኢምፕሊመንት ስፔስ እናርጋለን። ሌላ የምንፈልገውም ክላስ አለ። ያ ደግሞ ለሪሳይክለር ቪው ና ለካርድ ቪው እንዴት አድርገን የሪሳይክለር ቪዋችንን ሌአውቶች ዲዛይን እንደምናደርግ የሚጠቅመን እና ደግሞ ሪሳይክለር ቪውን እንድንጠቀም የሚጠቅመን ላይብራሪ አለ። እነሱንም ለማግኘት ይህን ብቻ ኮፒ እናርግና ሁለት ጊዜ ኮፒ እናርግና ይሄኛውን ሪሳይክለር ቪው እንበለው። ይሄኛውን ደግሞ ካርድ ቪው እንበለው። ከዛ ደግሞ አንድ ሌላ ላይብራሪ ያስፈልገናል። እሱም ፒካሶ ይባላል። ፒካሶ ማለት የኢሜጅን ሊንክ ወደ ኢሜጅ የሚቀይር ማለት ነው። አሁን ለምሳሌ ይህ የምታዩት የኒውሱ ኢሜጅ ነው። ክሊክ ባደረገው ኢሜጁን ይሰጠኛል። ይህንን እንዴት አድርጌ ነው ከሊንክ ወደ ኢሜጅ የምቀይረው ለሚለው የሚረዳን ክላስ ፒካሶ ይባላል። ያ ክላስ እዚህ መተን አሁንም ሰርች ብናደርግ ፒካሶ ብለን ይህን እናገኛለን። ይሄ ነው የላይብራሪው ስም አንድሮይድ ላይ የምንጨምረው። ይህን መተን እዚህ ጋር ፔስት ማድረግ አለብን። ችግሩ ምንድነው? ይህ ክላስ በሌላ ቨርዥን ነው ዲፔንድ የሚያደርገው። ማለት የቅርቡ የአንድሮይድ ቨርዥን 28 ነው። በሌላ ዲፔንድ ስለሚያደርግ ትንሽ ኤረር ይሰጠናል። ይህንን ኤረር ፊክስ ለማድረግ ኦንላይን ላይ አንዳንድ ኢንፎርሜሽኖችን ሰርች አድርጌ ይህንን አግኝቻለሁ። ግን ይህ ቨርዥን ሲቀየር ወደ 28 ቨርዥን 28 ፓኬጅ ቨርዥን 28 ሲቀየር ይህ ችግር ላይ መጣ ይችላል። ስለዚህ ዝም ብለን እንደዚህ ነው የምንጨምረው። ግን ለጊዜው ለአሁን ይህንን ላይብራሪ ለመጠቀም ኤክስክሉድ የምናደርጋቸው ግሩፕና ሞጁሎች አሉ። እነዚህን ኤክስክሉድ እናደርጋለን እና ለላይብራሪውን እንደዚህ እንጠቀማለን ማለት ነው። እንግዲህ እነዚህ የምንፈልጋቸው ላይብራሪዎች ናቸው ለፕሮጀክታችን። ከዚህ ውጪ ሌላ ምንም ላይብራሪ አያስፈልገንም እና ሲንክ እናደርገዋለን። ሲንክ ካረግ ነው በኋላ ሲንክ እስከሚያደርግ እንግዲህ እዚህ ጋር እንምጣና አንድ ፓኬጅ ክሬት እናርግ።
የክላስ ፓኬጅ ማለት ነው። የጃቫ ፓኬጅ ሪሶርስ ዳይሬክቶሪ የሚለው ፓኬጅ የሚለውን ሰሌክት እናርግ። ሬትሮፊት እንለዋለን። እንግዲህ እንደምታዩታለን እዚህ ጋር ፓኬጅ እና የመጀመሪያውን ክላሳችንን ክሬት እናርግ። ይህ ክላሳችን ሞዴል ይሆናል። የዳታ ሞዴሉ ነው። የዳታ ሞዴል ስላችሁ ይህ ማለት ነው እንግዲህ ክላሱ አይዲ፣ ታይትል፣ href፣ ኢሜጅ፣ ሎጎ ሊንክ እና ዴታ አለው። ይህንን ክላስ ውስጥ እንጨምረዋለን። ስለዚህ ይህን ለማድረግ እዚህ ጋር እንምጣና ራይት ክሊክ አድርገን ክላስ ክሬት እናርግ። የጃቫ ክላስ ስሙንም ኒውስ ዴታ እንበለው። ኦኬ እንላለን። ከዛ ክሬት ስላደረኩት እኔ ኮፒ አድርጌ ፔስት ስላደርገው ቀላል ነው። የክላሱ ስም ከላይብራሪው ስም ጋር ወይም ከኤፒአይስ እያንዳንዱ ኤፒአይ አይዲዎች ጋር መመሳሰል አለበት። እንደምታዩት አንድ አይነት ነው። ይህን ካደረግን በኋላ መጀመሪያ ኮንስትራክተር ያስፈልገናል። ይህን ለማድረግ ራይት ክሊክ እናደርግና ጀነሬት ኮንስትራክተር እና ሰሌክት ሁሉንም እናደርጋለን። ኦኬ እንላለን። ኮንስትራክተራችን ክሬት አድርጎልናል። እንግዲህ ቀጥለን ደግሞ ጌተር ሜተድ ሴተር አያስፈልገንም። ጌተር ሜተድ ብቻ ነው የሚያስፈልገን። ለዚህ ደግሞ ራይት ክሊክ እናደርግና አሁንም ጀነሬት ጌተር ሜተድ ለሁሉም ኦኬ እንላለን። እንደምታዩት ጌተር ሜተድ አዘጋጅቶልናል። አሁን እንግዲህ ሞዴል ክላሳችንን አዘጋጅተናል። እንግዲህ በሚቀጥለው ቱቶሪያል ደግሞ ሁለት የምንፈልጋቸው ክላሶች አሉ። የመጀመሪያው እንዴት አድርገን ከዌብሳይቱ ላይ ዳታውን እንደምንሰበስብና ሊስት አሬ ውስጥ እንደምንጨምረው፣ ቀጥለን ደግሞ ያንን ካደረግን በኋላ እንዴት አድርገን ለተጠቃሚው የጃቫ ክላስ እንደምናዘጋጅና ያን ጃቫ ክላስ እየጠራን ዜናውን እንደምንሰበስብ እናያለን ማለት ነው።